ማርቆስ እያጠቃ ነው አካሉ ምንም አይልም እየተንቀሳቀሰ ነው ማርቆስ እንደገና ተመለሰ ተመስገን ምንም አይልም ተመስገን ጥሩ እየሄደ ነው ተመስገን ከበደ ምንም እንቅስቃሴ አያሳይም ከበደ እንቅስቃሴ እያሳየ አይደለም አካሉ እዛው እየተሽከረከረ ነው ማርቄ ወደ ሜዳ ተመልሳለች ማርቆስ ወደ ሜዳ ተመልሷል ተመስገን እያሸበለለ ነው ማርቆስ እያጠቃ ነው ማርቆስ እያጠቃ ነው ማወራረጃውም አልቀረም ማርቆስ እያጠቃ ነው አካሉ ምንም አይልም አካሉ ጥሩ ነው ከበደ እዛው እየተንከባለለ ነው ተመስገንም ትንሽ እንቅስቃሴ እያደረገ ነው ማርቆስ ግን በደንብ እያጠቃ ነው ተመስገን ምንም አይልም ከበደ ብዙም እንቅስቃሴ የለውም ከበደ ዛሬ ጥሩ አይደለም አካሉ እዛው ነው ያለው ተመስገን ትንሽ እንቅስቃሴ እያደረገ ነው ተመስገን ማርቆስ ትንሽ ረፍት አድርጓል ያደረገ ይመስላል ከበደና አካሉ ጥሩ እየተንቀሳቀሱ ነው ተመስገንም ወደ ሜዳ ተመልሷል ማርቆስ ከነማወራረጃው ነው እየተንቀሳቀሰ ያለው ምንም አልቀረውም ማለት ይቻላል ማርቆስ ምንም አይልም ማርቆስ የመጨረሻ እንቅስቃሴ ሊያደርግ ነው ማርቆስ የመጨረሻ እንቅስቃሴ አደረገ አካሉና ከበደ ምንም እንቅስቃሴ አልነበራቸው ማለት ይቻላል ማርቆስ ጥሩ ተንቀሳቅሷል ስጋው አጭር ነው ሲታይ ስጋው በጣም ቀጭን ነው ግን እንቅስቃሴው በጣም አደገኛ ነው እንቅስቃሴ ነው የሚያደርገው እንደተመለከታችሁት ጫማሽን ጥለሽ የሮጥሽ ኢትዮጵያዊ ሆይ አባቶችሽ በጣም አዝነዋል አባቶችሽ በባዶ እግራቸው ጣሊያንን ሲያሯሩቱና ሲያባሩ የነበረበት ክብረ በዓል ለማክበር ወጥተሽ ጫማሽን ጥለሽ ስለሮጥሽ በጣም አዝነውብሻል ይሄ ነው ወይ ትውልዱ ይገርማል ይሄ ነው ወጣቱ ይሄ ነው ወይ ሀገሩን ከጠላት የሚከላከለው ወጣት ብለው አባቶችሽ አዝነዋል እውነት ልባቸው ተነክቷል ሞራላቸው ዝቅ ብሏል ያንዳርጋቸውን ጫማ ፈልጉት ያለው ማን ነው ዳዊት ነው ተጋሩ ፍገራ ጀመራችሁ አይደል ተግዞ ኢትዮጵያ ነፍስ እኮ ናት እውነት ነው ደግሞ ጫማው ብዛቱ ኢትዮጵያን ጠቅላላ ነጠላ ጫማ አይደል እንዴ ለብሶ የሚንከራተተው ሻሽ አለ ፎጣ አለ ፓንቱንም የጣላለ እዚህ ውስጥ ይው ፓንቱ አለ የፓንት ፎጣ እዚህ ጋር አለ ነጠላ ዊ እስቲ ቆይ ልብስ ውስጥማ ፒኪኒ አይታጠም ግን አበሻ የሚለብሰው ጫማ እናት ሲያሳዝን እንዳለ ነጠላ ጫማ የእድገት ምልክት ነው ያው እንደው ጫማው የጫማው ልቆ የመሮጥ ሱስ ነው እንጂ አሁን ሽፍን ጫማ ማሰሪያ አለው ተመልከት እዚህ ጋር ያለው ጠቅላላ ሽፍን ጫማ ነው ተመልከት እዚህ ጋር ሽፍን ጫማ አለ እንደው ያው ምኑ ነው አውቆ ብሎ ጫማው ልቆ መሮጥ ስለምንወድ ባህላችን አድርገን ስለያዝነው ነጠላውስ ግዴታው ነውበት ነው እግሩን ጠልፎት ባፍጢሙ እንዳይተከል ነው እሺ ይሁን የነጠላው እቺ ነጠላ ደግሞ አያት መሃሏ ተፈስታለች ይሄ ቋተነ ምስኪን እዚህ ጋር ያለው ጡት ማስያዣው ምን የሚሉት ነው ጡት ማስያዣው ልቆ መሮጥ
ይመቻችሁ። እኔ ግን ኢትዮጵያውያን በዚህ ዘመን እንዴት ሮጣላችሁ እያስባለሁ እና እናንተና አሁን ጀግና እኔ ነኝ ጀግና የምትለው አሁን ጉዳችንን ጎረቤት ሀገሮች ሳይሰሙን ይሄን ኤባችንን ተሸፋፍነን ሀገራችን ከጎረቤት ሀገር እኩል ለማድረግ እንሞክር። አሁን ይሄንን ሱዳን ብታዩስ እንደገና 200 ኪሎ ሜትር ወዲህ ውስጥ ቀጥላ ትግባ። ቆይ ነገር ሶማሌ ቢያዩ ይሄን ነገር ጅቡቲ ቢያዩ ነገ ጧት ኢትዮጵያ ልውረር ከማለት እኮ ወደ ኋላ አይልም እኮ። ሀገራችንን አናስደፍር እናንተ ሰዎች። ኧረ ሰው ማራቶን በባዶ እግሩ አበበ ቢቂላ